ነብይ እዩ ጩፋና መምህር ብረታብ ምን አገናኛቸው? በሁለት የተለያዩ እምነት ውስጥ ያሉ በእምነት ተከታዮች ዘንድ ተደማጭነትን ያተረፉ አካላት እርስ በርስ መያያዛቸው ተገልጿል። የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው በወንጌል አማኙ ዘንድ በከፊል ተቀባይነት ያተረፈው እንዲሁም በተለያዩ ዝግጅቶቹ በኦርቶዶክሳውያን ዘንድ ተቃውሞና ነቀፌታን የሚያስተናግደው ነብይ እዩ ጩፋ አሁን ላይ በድጋሚ ከአንጋፋውና ታዋቂ የኦርቶዶክስ ቤተ ክርስቲያን መምህር ዘንድ ነቀፌታን አስተናግዷል። ነብይ እዩ ጩፋ በአገልግሎት ላይ ሳለ በፈጸመው ድርጊትም ከመምህር ምረታብ ዘንድ መልእክትም ተላልፏል። በዚህም የሚመለከተው አካል በድፍረት ሲዘልፍም ተደምጧል። ጉዳዩን በዝርዝር ይዘንላችኋል፣ የምታደምጡ ይሆናል። በሌላኛው መረጃችን የሚሰማውን ጉድ ነው። እጅግ ታዋቂውና አንጋፋው ፓስተር የገጠመው አስደንጋጭ ሆኗል። የቤተ ክርስቲያን መስራችና በወንጌል አማኙ ዘንድ በስፋት ተቀባይነትን ያተረፈው ፓስተር ክሪስ ለእስርም ተዳርጓል። ፓስተር ክሪስ ለጤና ባለሙያና ለሕግ አግባብ ያልተገዛ ሰው ነው የሚሰራው ዶክመንተሪ አሳፋሪ ነው በማለትም ከባድ ክስም ገጥሞታል። ታዲያ ፓስተር ክሪስ የሰራው አሳፋሪ ተግባር ምን ይሆን፣ የደረሰበት ክስስ ምንድን ነው የሚለውንም እኛም በዝርዝር ዘገባችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝናላችሁ መረጃችን ስናልፍ ነብይ እዩ ጩፋና መምህር ምረታብ አሰፋ ምን አገናኛቸው? ሁለት በተለያዩ እምነት ውስጥ ያሉ በእምነቱ ተከታዮች ዘንድ ተደማጭነትን ያተረፉ አካላትም እርስ በርስ መያያዛቸውም ተሰምቷል። የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው በወንጌል አማኙ ዘንድም በከፊል ተቀባይነት ያተረፈው እንዲሁም ደግሞ በተለያዩ ጊዜያቶችም በኦርቶዶክሳውያኑ ዘንድ ተቃውሞና ነቀፌታን የሚያስተናግደው ነብይ እዩ ጩፋ አሁን ላይ በድጋሚ ከአንጋፋውና ታዋቂው የኦርቶዶክስ ቤተ ክርስቲያን መምህር ነቀፌታን አስተናግዷል። ታዲያ ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ስርዓቶች በድፍረት ሲናገር የምናደምጠው ነብይ እዩ ጩፋ አሁን ላይም ስሙ በድጋሚ እየተጠለጠለም ይገኛል። ከዚህ ቀደም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦት እኔ ቤት ካለው ቁም ሳጥን ለይቼ አላየውም፣ እንዲሁም ደግሞ የኦርቶዶክስ ቤተ ክርስቲያን ለሁለት ይከፈላል በማለት መናገሩን ተከትሎ ብዙሃኑ ተቃውሞ ሲያሰማና እንዲሁም የፍርድ የክስ ሂደት ላይ መሆኑ የአደባባይ እውነት ነው። ታዲያ ነብይ እዩ ጩፋና የአዲስ ኪዳን ካህናት ቤተ ክርስቲያን የመልካም ወጣት ፕሮጀክት መስራችና ባለራዕይ የሆነው አገልጋይ ዮናታን አክሊሉ ስማቸው ሲነሳ ስሙ ሳይነሳ የማያልፈው ቴቄል በሚል ፕሮግራሙ በስፋት የወንጌል አማኞችን ሲቃወምና ጴንጤ ጠል ንግግሮችን በስፋት ሲያሰማ የምናውቀው የኦርቶዶክስ ቤተ ክርስቲያን መምህር ነኝ ባይ ምረታብ አሰፋ አሁን ላይም በድጋሚ በፕሮቴስታንት ላይ ያለውን የጥላቻ ቃላቶች መሰንዘሩን ቀጥሏል። ከሰሞኑ በማህበራዊ ሚዲያ ላይ እየተዘዋወረ ያለውና በርካታ ኦርቶዶክሳውያን እንዲሁም የወንጌል አማኞችን እያነጋገረ ያለው የአንድ ፖሊስ ቤተ ክርስቲያን ውስጥ በመሆን በዝማሬ ስነ ስርዓት ላይ ከደንብ ልብሱ እንዲሁም የመንግስት ንብረት የሆነው መሳሪያ በማንሳት ጥይት ማባከኑን ተከትሎ በህግ መጠየቁ በኦርቶዶክሳውያን ዘንድ ቁጣን አስነስቷል። ታዲያ በዚህ ጉዳይ አንዳንድ የወንጌል አማኞችም ጉዳዩን ወደ ሚዲያ በማውጣት ከዚህ ቀደም በሐዋሳ ከተማ ላይ በቀብር ስነ ስርዓት ተስፋዬ ደምሴ የተባለ ኢንስፔክተር በመንግስት ተንቀሳቃሽ መኪናና የደንብ ልብሱን በመልበስ ኢየሱስ ያድናል፣ ኢየሱስ ይመጣል በማለት መስበኩን ተከትሎ በርካታ ኦርቶዶክሳውያን ጉዳዩን ወዳልተፈለገ መንገድ በማስጮ ከስራው እንዲታገድ በማድረግ ብዙ ተገቢ ያልሆኑ ድርጊቶች መፈጸም አልፎም ነበር። ታዲያ እንዲሁ በተመሳሳይ መልኩ አሁን ላይም አንድ የኦርቶዶክስ እምነት ተከታይ ሆነ ፌዴራልም በቤተ ክርስቲያን ላይ ጥይት መተኮሱን ተከትሎ የወንጌል አማኙ ይህ ስለምን ተፈጸመ በማለት መናገሩ ጉዳዩን ወደ ሚዲያ ማውጣታቸውን አስመልክቶ ለሕግ እንዲቀርብና የሚመለከተው አካልም ሁሉም ሃይማኖቶች በእኩልነት እናከብራለን፣ ይህን ተከትሎ የኢትዮጵያ ፌዴራል ፖሊስ ለመገናኛ ብዙሃን በላከው መግለጫ ፖሊስ ከየትኛውም ሃይማኖት ብሔርና ፖለቲካ ወገንተኝነት የጸዳና ብዝሃነትን እሴቱ ያደረገ ህዝባዊ ተቋም መሆኑንም ገልጿል። የኢትዮጵያ ፌዴራል ፖሊስ የሃይማኖት ብዝሃነት የሚያከብርና የሚያስከብር በእኩልነት ለሁሉም ሙያዊ አገልግሎት እየሰጠ ያለ ተቋም ሆኖ ሳለ ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላት ለመመልመል ወደ ደቡብ ኢትዮጵያ ገዜ ጎፋ ወረዳ የተላከ ፖሊስ ምክትል ሳጅን ታመኖ ዱባለ ጥር 5 ቀን 2016 ዓ.ም ኬቼ ወዜ ቅዱስ ባለወልድ ቤተ ክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በህዝብ ፊትም ጥይት እየተኮሰ በማህበራዊ ሚዲያ ሰሞኑን የሚሰራጨው ቪዲዮ ከተቋሙ መተዳደሪያ ህግና አሰራር ውጪ እንደሆነ መግለጫው አረጋግጧል። አባሉም ይህንን ተግባር እንደፈጸመ ወዲያው የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመው ድርጊት በተቋሙ ህገ ደንብ መሰረት በህግ አግባብ እያጣራ እንደሚገኝ መግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል የቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ህዝብ በተሰበሰበበት ቦታ ፍጹም የፖሊስ ዲሲፕሊን በጣሰ መልኩ የፈጸመው ተግባር በህግ የሚያስጠይቅ ስለሆነ ተቋሙ ህግ ፊት
እንደሚያቀርበው በመግለጫውም ገልጿል። አባሉ የፈጸመው ተግባር አውነት የሆነ ሳለ ከዚህ ውጪ በተለያዩ ማህበራዊ ሚዲያዎች የሚራገቡ የተሳሳቱ መረጃዎች ህብረተሰቡ እንዳይከተል የኢትዮጵያ ፌደራል ፖሊስ ለመገናኛ ብዙሃን በላከው መግለጫ ማሳስቧል። ታዲያ ሚያዚያ 16 ቀን 2016 ዓመተ ምህረትም የኢትዮጵያ ፌደራል ፖሊስ ይህንን መግለጫ ማውጣቱን አስመልክቶም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀንደኛ ጴንጤጠሉ መምህር ምረታብ አሰፋም በማህበራዊ ትስስር ገጹ ላይ እንዲህ ሲልም መልእክቱን ማስተላልፏል። እመቤት ፍትሆይ እያጮለቅ ሻቲ በዚህ ስፍራ ህግስ አይኗን ሸፍና ነበር። ያውም የኢየሱስ ወታደር ነኝ የሚሉ ብዙ የፖሊስ መንጋ ላለማየት አንድ ኦርቶዶክስ ፖሊስ ላይ ግን የክስ የመግለጫ ናዳ ወረደበት። የህግ አይኗም ተገለጠ። ያ ወጣቱ ፖሊስ ሌሎቹ ደግሞ ከነ ዩኒፎርማቸው ያደረጉትንም አይቷል። ወንጀለኛ ሲባሉ አላየም አልሰማም። መግለጫም አልወጣባቸውም። ሌሎች እንዳደረጉትም አደረገ። ነገር ግን ወንጀለኛ ተባለ። ፖሊሱ ለምን በህግ ተጠየቀ የሚል ሀሳብ የለኝም። ነገር ግን ያቺ የፍትህ ምልክት የሆነችው አይኗን በጨርቅ የሸፈነችው እመቤት ፍትህ አንዱ ጥፋተኛን አይታ 100ና 200 ከዚያ በላይ የሆኑትን ጥፋተኞች ማየት አልቻለችም ነበር። እመቤት ፍትሆይ እያጮለቅሽ አቲ በማለት መምህር ምረታብ አሰፋ ከሰሞኑ ከህግ አግባብ ውጪ በቤተ ክርስቲያን ላይ የመንግስት ንብረት የሆነውን ጥይት በማባከን የተከሰሰውና ቅጣት የተጣለበትን ፌዴራል አስመልክቶ ይህንን መልእክት ማስተላለፉን ተመልክተናል። ታዲያ ይህንን መልእክት አያይዞ ያስተላልፈው የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ እዩ ጩፋ በሚያገለግልበት ቤተ ክርስቲያን ላይ የተገኙ የህግ አስከባሪዎችን በመመልከት እነዚህ ሁሉ የህግ አስከባሪዎች በቦታው ላይ ሲገኙ ምንም ችግር የለውም፣ ነገር ግን አንድ ኦርቶዶክሳዊ በቤተ ክርስቲያን ተገኝቶ ይህንን በማድረጉ ወንጀለኛ ተባለ በማለትም የማይገናኙ ርዕሶችን በማገናኘት ፍጹም ከእውነት የራቀ መልእክት ሲያስተላልፍ እንደነበር ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናል ስለ ክትባት ያልተረጋገጡ የሴራ ትንተናዎችን የሚያሰራጨው ተጽዕኖ ፈጣሪ ፓስተር ታዋቂው ፓስተር ክሪስ ወደ አሜሪካ በቀጥታ እያዩ ክትባቶች ስለመስራታቸው ምንም አይነት ማረጋገጫ ተገኝቶ አያውቅም ሲል ይናገራል። ፓስተሩ በቤተ ክርስቲያን ለተሰባሰቡና በዩቲዩብ በሚሰራጨው ስብከቱ ላይም ስለ ክትባት ውሸት ይነገራል ይላሉ። የ60 ዓመት ፓስተር ክሪስ በአፍሪካ እጅግ ዝነኛና ተጽዕኖ ፈጣሪ ከሆኑ የሃይማኖት ሰባኪያን መካከልም አንዱም ናቸው። ቢቢሲ እኚህን ፓስተር በ 2023 እና በ2024 መካከል ያደረጉትን ስብከቶች ከመረመረ በኋላ ፓስተሩ በተለይ ለአፍሪካ ሀገራት እየቀረበ ያለውን የወባ በሽታ ክትባትን በተመለከተም ሐሰተኛ መረጃም ለተከታዮቻቸው እያሰራጩ እንደሆነም ደርሶበታል። የወባ በሽታ በአፍሪካ ቁጥር አንድ ገዳይ ነው። እንደ ዓለም የጤና ድርጅት ከሆነ ደግሞ በዓለም በበሽታው ከሚሞቱ ሰዎች መካከል 95% የሚሆኑ መገኛቸው አፍሪካም ነው። ከነዚህ መካከል 80% የሚሆኑት ደግሞ እድሜያቸው ከ5 ዓመት በታች የሚገኙ ታዳጊዎችም ናቸው። ፓስተር ክሪስ ክትባቶቹን በተመለከተ ከሚያሰራጩት የተሳሳተ መረጃ በተጨማሪም የሚመሩት ድርጅትም ክትባትን የተመለከተ የ20 ደቂቃ ርዝማኔ ያላቸውን ቢያንስ 5 ዘጋቢ ፊልሞች ወይንም ዶክመንተሪ ሰርቶም አሰራጭቷል። የህዝብ ቁጥር የመቀነስ ሴራን ተከትሎም የጤና ሳይንስ ተመራማሪዎች በአፍሪካ ጥቅም ላይ እንዲውል እውቅና የተሰጠው የወባ ክትባት በሽታን ለመከላከል ለሚደረገው ጥረትም ትልቅ አስተዋጽኦ ያበረክታል ይላሉ። ይሁን እንጂ የእኚህ ተደማጭ ፓስተር ዘመቻ የወባ ክትባት የሚፈለገው ደረጃ ሰዎች ጋር እንዳይደርስም እንቅፋት ሊሆን ይችላል የሚል ስጋትም አለ። ስለ ክትባቶቹ ያልተረጋገጠ የትንተና ሴራ የሚያሰራጩ አካላትም እንደሚሉት ሁሉ ፓስተሩም ሰዎች ክትባት እንዲወስዱ የሚደረጉት የህዝብ ቁጥር ለመቀነስ ስለሚፈለግም ነው ይላሉ። ፓስተር ክሪስ በአንድ መድረክ ላይ የወባ በሽታ ጭራሽ ለአፍሪካ ችግር ሆኖ አያውቅም ሲሉም ተደምጠዋል። እንደዚህ አይነት ተጽዕኖ ፈጣሪ የሆኑ የሃይማኖት መሪዎች ስለ ክትባት ሐሰተኛ መረጃ ማሰራጭ ታቸው ደግሞ ቀድሞ በነበረው ጥርጣሬና ስጋት ላይ ተደማምሮ በህዝብ ጤና ላይ ከባድ ቀውስ ሊያስከትልም ይችላል ሲሉ የዓለም ጤና ድርጅት ቃል አቀባይ ለቢቢሲም ተናግረዋል። የዓለም ጤና ድርጅት የወባ ክትባትን በአፍሪካ በይፋ ማሰራጨት ሲጀምር የፓስተር ክሪስ የሴራ ትንተና በክትባት አቅርቦትና አጠቃቀም ላይም ችግር ሆኖ እንደሚቀርብም ይጠበቃል። ፓስተር ክሪስ ክትባትን በተመለከተ በሚሰጡት አስተያየት ከቢቢሲ ላቀረበላቸው ጥያቄም ምላሽን ሳይሰጡም ቀርተዋል። ይህ የሃይማኖት መሪ በናይጄሪያ ትልቅ ከተማ ሌጎስ ክራይስት ኤምባሲ የተሰኘ ቤተ ክርስቲያን እንደ አውሮፓውያን አቆጣጠር በ1990ዎች ከተመሰረተ በኋላ በመላው ዓለም በመቶ ሺዎች የሚቆጠሩ ተከታዮችን ማፍራትም ችሏል። ፓስተሩ እንደ አውሮፓውያን አቆጣጠር 2011 ላይ ከ30 እስከ 50 ሚሊዮን ዶላር የተጣራ ሀብት በማፍራት ከናይጄሪያ
ዙሪያ ባለጸጎች መካከል ተካተው ፎርብስ ላይ ወጥተውም ነበር። ፎርብስ ከፓስተር የገቢ ምንጮች መካከል የጋዜጣና መጽሔት ህትመት፣ የቴሌቪዥን ጣቢያ፣ ሆቴሎችና የመኖሪያ ቤቶች ልማትም እንደሚገኙበት ገልጾም ነበር። አቮርድ የተባለ የፓስተሩ ኩባንያ ከተጠቀሱት የንግድ ዘርፎች በተጨማሪም የጽሑፍ መልእክቶችን መለዋወጫን ጨምሮ ማህበራዊ ሚዲያ መተግበሪያዎችንም ያበለጽጋል። በፓስተር ክሪስ የቤተ ክርስቲያን በየሳምንቱ አገልግሎት ተሳታፊ የሆነችው የ25 ዓመቷ ዊንፍሬንድም በጽሑፍ ክትባት ለመውሰድም ፍቃደኛ አይደለሁም ስትልም ለቢቢሲም ተናግራለች። የእግዚአብሔር ሰው ነግሮኛል፣ እኔም በግሌ አጣርቻለሁም ትላለች። በኖርስ ካሮላይን ዩኒቨርሲቲ የአፍሪካ ምርምር ማዕከል ዳይሬክተር የሆኑት አዳም የጤና መሰረት ልማትና የጤና አገልግሎት ችግር ደካማ በሆነበት አፍሪካ ያሉ የሃይማኖት መሪዎች ተከታዮቻቸውን ጤናቸውን በተመለከተ በሚወስዱት ውሳኔ ላይ ጉልህ ተጽዕኖ አላቸውም ይላሉ። ፓስተር ክሪስ እያራመዱ ያሉት አጀንዳ ከሃይማኖት ጨርሶ የማይገናኝ ከመሆኑ በላይ እጅግ አደገኛ ስለሆነ ስጋቱ መታወቅ አለበት ያሉት ደግሞ የፓስተር ክሪስ ቤተክርስቲያን ለአስር ዓመታት ያክል አባል ሆነው የቆዩትም ጁሊየስም ናቸው። በፓስተር ክሪስ አስተምሮ ውስጥም ስማቸው በተደጋጋሚ የሚነሱ አንድ ሰውም አሉ። እኒህም ከዓለማችን ባለጸጎች መካከል አንዱ የሆኑት ቢልጌትም ናቸው። ቢልጌትስ ክትባቶች ላይ ለሚደረጉ ምርምርና ስርጭትም ድጋፍ በማድረግ ይታወቃሉ። በዚህም ምክንያት ክትባቶችን በተመለከተም የሴራ ትንተና በሚነዙ ሰዎች ዘንድም የቢልጌትስም በተደጋጋሚ ይነሳል። ፓስተር ክሪስ ቢልጌትስ እንደ አውሮፓውያን አቆጣጠር 2010 በአንድ መድረክ ላይ ያደረጉት ንግግርም ቆርጠው ለተከታዮችም ተደጋጋሚም ያስደምጣሉ። በዚህም በተቆረጠ ቪዲዮ ቢልጌትስ እንዲህ ሲሉ ይሰማሉ። ዛሬ ላይ ዓለማችን 6.8 ቢሊዮን ህዝብም አላት። ይህ ቁጥር ወደ 9 ቢሊዮን እየሄደም ነው። በክትባት በጤና እንክብካቤ በስነ ተዋልዶ ጤና አገልግሎት ላይ ጥሩ ብንሰራ 10 ወይንም 15 በመቶ መቀነስ እንችላለን ይላሉ። ይህ የቢልጌትስ ንግግር ከአውድ ውጪ ተወስዶም በክትባትና በጤና ስርዓት ላይ የህዝብ ቁጥር የመቀነስ ውጥን እንዳላቸውም ተደርጎም ይገለጻል። ይሁን እንጂ ቢልጌትስ ደጋግሞ እንደገለጹትም ሀሳባቸውን ሰዎች የተሻለ የጤና ስርዓት የሚያገኙ ከሆነ ያነሰ ልጆችን የመውለድ ፍላጎት ስለሚኖራቸው የህዝብ ቁጥር ይቀንሳል የሚልም ነው። ፓስተር ክሪስ ከዚህ በተጨማሪ በኦሎምፒያ የሚገኘው የዓለም የወባ በሽታ መቆጣጠሪያ ፕሮግራም ማዕከልም ንብረትነቱ ፋውንዴሽን መሆኑን በመጥቀስም ማዕከሉ የዘረመል ማሻሻያ የተደረገባቸው የወባ ትንኞችን አራብቶም የህዝብ ቁጥር የመቀነስ እቅድ አለው ሲሉም ይናገራሉ። ፓስተር ክሪስ ካሉት በተቃራኒው የወባ ትንኝ ፋብሪካ ባለቤትነቱ የአውስትራሊያ ሞናሽ ዩኒቨርሲቲ ሲሆን ትንኞቹ የሚራቡትም የወባ ትንኞችን የወባ በሽታ የማስተላለፍ አቅማቸው እንዲቀንስ በማድረግም ነው። የወባ ክትባት በተጨማሪም ፓስተር ክሪስ ከዚህ ቀደም ጸረ ቲታነስ መርፌ፣ የፖሊዮ ክትባትና የህፃናት ክትባትን በተመለከተ ያልተረጋገጡ በርካታ የሴራ ትንተናዎች ሲያሰራጩም ቆይተዋል። በኮቪድ-19 ወረርሽኝ ወቅትም የፓስተር ክሪስ ቴሌቪዥን ጣቢያ በዩናይትድ ኪንግደም የብሮድካስት ተቆጣጣሪ አካልም የ125,000 ፓውንድ ቅጣትም ተላልፎበትም ነበር። ኤፌኮም ቅጣቱን የጣልኩት የቴሌቪዥን ጣቢያ ኮቪድ-19ና ክትባቱን የተመለከተ አሳሳችና ጎጂ የሆኑ መረጃ ስላሰራጨ ነው በማለትም ምላሽ መስጠቱ ይደመጣል። ታዲያ አሁን ላይ በአጠቃላይም ፓስተር ክሪስ የጤና ክትባቶችን አስመልክቶ የሚሰጠው መረጃ የስተት መረጃ ነው በማለትም ክስ እንደተመሰረተበትም ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።